አንዲት እህታችን ያጫወተችኝ ታሪክ ልንገራችሁ። እዚህ ሳውዲ አረቢያ መሰራበት ቤት ውስጥ ሼኾች ቤት ውስጥ ነበር መሰራው። ሼክ ቤት ማለት ሀብታ ማለት ነው። እዚህ ሀገር የተወከለው አላህ የጃለሁ መخرجን በአላህ ተወኩል ማረግ መንገዶቹ ንቅፋፍተለተ እና እቺ እህታችን መጨረሻዋ በጣም ደስ የሚል ነበር። በጽናት ቆሞ በስቃይ ወኔ ጌታ ያላህ ነው ሙስሊም ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኩብራትና ኩብራን የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርድ የጥበቃም ጊዜም ከናንተ ጋር ይሁን። በድጋሚ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ደግሞ ይዤላችሁ የመጣሁት በጣም የሚገርም ታሪክ ነው። እቺን ታሪክ ሰምቻት ለእናንተ ጠቃሚ ትሆናለች። በተለይ ስደት ላይ ላላችሁ እህቶቻችን በጣም አስተማሪ የሆነች ታሪክ ናት። ይህን ታሪክ ደግሞ ሚነግረን አቡ አሚራ ኻሊድ ነውና ኻሊድ ቱብ ታቁታላችሁ። የማታቁት ኻሊድ ቱብ ብላችሁ ገብታችሁ ሰርች አድርጋችሁ ታገኙታላችሁ። ጥሩ ነገር ጥሩ መልእክት ያስተላልፋል ወንድማችን ኻሊድ። አቡ አሚራ እህታችን ለአቡ አሚራ ስደት ላይ ያጋጠማትን ታሪክ ታጫውተውና ታሪኩን ይገልጽልናል። ወደ ታሪኩ ግን ሳንሄድ እንደተለመደው ለቤቱ ቤተሰብ ሆናችሁ ሼር በማድረግ ሰብስክራይብ በማድረግ ላይክ በማድረግ አትርሱ። ለቻናሉ ደግሞ አዲስ ሆናችሁ ወንድምና እህት ካላችሁ በሚቀጥለው አዳዲስ ቪዲዮ ስንለቅ ወደናንተ እንዲደርሳችሁ ከታች ያለው እንደውል በመጫን አትርሱ ይያልኩኝ ላሳውሳችሁ ወዳለሁ። አሁን በቀጥታ ወደ ታሪኩ እንሄዳለን። ታሪኩን አዳምጠን እንምጣ። እህታችን ያጫወተችኝ ታሪክ ልንገራችሁ። እዚህ ሳውዲ አረቢያ መሰራበት ቤት ውስጥ ሼኾች ቤት ውስጥ ነበር መሰራው። ሼክ ቤት ማለት ሀብታ ማለት ነው እዚህ ሀገር። እና አሜሪካን ቤት አላቸው፣ ካናዳን ቤት አላቸው፣ ፈረንሳይ ቤት አላቸው፣ አውሮፓ ቤይሩት ቤት አላቸው፣ የተለያየ ዓለም ውስጥ ቤት አላቸው። እነሱ በሚሄዱበት ጊዜ ሁሉ ጊዜ ምሷን ይዘዋት ይሄዳሉ። ከሰባት አመት በላይ አብረዋት ኖረዋል። ከዛም በኋላ እንግዲህ ልጆቹም ያደጉ ስለሆነ ቤት ውስጥ የሚቀመጥ ሌላ ሰራተኛም ጭልን አንቺ ሌላ ስራ ሰሪም በቃ እኛ ጋር መዞር ነው። አሜሪካ ልጆችን ብቻ ፕሮቴክት አድርጋለሽ፣ ልብስ ታለብሻለሽ፣ ምናምን ታጥቢያቸዋለሽ ምናምን አላል በቀላል ቀላል ነገሩን ትሰሪያለሽ። ከዛ ውጪ ግን አንቺ ምንም ነገር አትሰሪም፣ እኛ ጋር ነው የምትዞሪው ብለዋት ሰራተኛ እንድታመጣላቸው ይነግሯታል። በዚህ አጋጣሚ እንግዲህ ይቺ እህታችን የቅርብ የምትላትን ጓደኛዋን ይዛ በመምጣት እንግዲህ ከዚህች ውጭ የምቀርባት ሰው የለኝም እዚህ ሀገር ላይ፣ ከዚህች ውጭ የምቀርባት ሰው ብትኖር እናንተ ናችሁ በስደት ላይ ያገኛችሁ ቤተሰቦች፣ ስለዚህ በጣም የምተማመንባት እቺ ጓደኛ ነች፣ እቺን አስገቡልኝ ትላቸዋለች። ደሞዙ በጣም ቆንጆ ነው፣ ቤት ውስጥ ያስገቧታል። ብዙን ጊዜ እነሱም ስለሚሳፈሩ እዚህ ያለችውም ልጅ ብዙ ስራ ይኖራትም። ከዛም በመካከል እቺኛይቱ ቤት ነው የምትውለው። ያመጣቻት ደግሞ አብራት የነበረቻቸው ልጅ ደግሞ አሜሪካም ትሄዳለች፣ አውሮፓም ትሄዳለች፣ ካናዳ ትሄዳለች፣ በመጨረሻ አሜሪካ ደርሳ ትመለሳለች። ይሄን አጋጣሚ ያየችው ጓደኛዋ በቅናት ልታብድ ትላለች። እኔ ቤት ውስጥ ተቀምጬ እንዴት እሷ አሜሪካና አውሮፓ ትላለች? ለምን እኔ እሷን አስወግጄ እኔ እሷን ቦታ ልይዝም? የሆነ ሀገር እጄ ለምን አልጠፋም? በሚል ሰበብ እሷን በተንኮል ትጠምዳታለች። አስቡት፣ ጓደኛዋ ነች። ከሷ ውጭ ማቀው ሰው የለኝም ብላለች። ጓደኛዋን አስገብታት ስራ እሷን ለማስወጣትና የሷን ቦታ ሙሉ ለሙሉ ለመያዝ ማትፈነቅለው ድንጋይ አልነበረም። ሆነ የነበረበት አመሰግናለሁ መሆን ነበረበት። ደሞዙ በጣም ከፍተኛ ነው። እዚህ ሀገር ከሚያገኙ ሴቶች በላይ ነው ደሞዙ። ስራ የለውም፣ ሀዲያ ያለው የሀብታም ቤት ነው። ሆኖም ግን ጠማ ወይ ደግሞ እንደው አልጠግባይነት ይዟትኝ ጓደኛዋን ከስራ ለማስወጣት ማትፈነቅለው ድንጋይ የለም። ከዛ በመካከል ተንኮል ጀመረችና ሰውየውና ሰራተኛይቱ እናንተ ጋር እኮ አብራ የምትዞረው ግንኙነት እንዳላት ነግራኛለች ብላ ትናገራለች። ሌላም የውሸት ወሬዎችን በማውራት ላሰሪዋት ነግራታለች። በጣም እንደ ልጇ የምትወዳት አሰሪ ደግሞ ያቺን ምስኪን ሰራተኛ ትለወጥባታለች። በጣም የማይሆን ነገር ነው የምትናገረው። ካልሆነ በቃ አንቺ ወደ አገርሽ እናሳፍርሻለን፣ ቤትሽ አርፈሽ ቁጭ በይ፣
የተለያየ አይነት ነገሮችን ከወትሮ ለየት ያለ ፍት ስታይ ይቺ ምስኪን ሰራተኛ 7 8 አመት አብራ ያገለገለች ሰራተኛ እንደናትና እንዳባቷ አመታያቸው አሰሪዎቿ ፍታቸው ሲቀየርባት በጣም በመደንገጥ ምን አድርጋችሁ ነው ሳይ በቃል ነግርሽም ይያለች ነገሩ አልተስማሙም በቃ እኔ እንደዚህ ያገለገልኳቸው እነሱ በዚህ መልኩ የሚያዩኝ ከሆነ በቃ ችግሬ ለማገር ሄዳለሁ ብላ ኮሩጅኒ አይት አደርጋለች አገሯ ኮሩጅኒ አድርጋ ኢትዮጵያ ስትሄድ ደግሞ ቤተሰቦቿን ድረጅነች ገንዘብ እጇ ላይ ማል ነበር የምታገኘውን ከጊዜ ወደ ጊዜ የምታገኘውን ለቤተሰቦቿ ነበር የምትረዳውና ባዶ እጇን ስትሆን በጣም አስጠላት ኑሮ ከዛም በኋላ በባህር አድርጋ ወደ ሳውዲ ለመምጣት ሞከረች አልተሳካም ከእንደገና ደግሞ ወደ ዱባይ ለመሄድ ሞከረች አልተሳካም በጣም ህይወት አስጠላት መረራት እዚህ ያለችውም ልጅ አልቀናትም እንዳሰበችው አልሆነላትም አሜሪካና አውሮፓ ይዘውኝ ይሄዳሉ እዛ ሂጅ ይቀራለሁ ያለችው ልጅም አልተሳካላትም ሁለት ወር ሳይሞላት አስወጣትኝ እናም ኢትዮጵያ የሄደችው ምስኪኗ ሰራተኛ ሲጨንቃትኝ የሆነ ሀገር ላይ ለማስመጣት ተሞክራለች ቪዛ የሆነ አፍሪካ ሀገር ላይ ከአፍሪካ በባህር አድርጋ ወደ ምዕራባውያን ዓለም ወደ አውሮፓ ለመሄድ ስታሳይ ፓስፖርቷን የአሜሪካው ቪዛ ገና እንዳላለቀ ይነግሯታል አላመነችም ከዛም በኋላ ኤምባሲ ሄዳ ስትጠይቅ ገና እንዳላለቀና በጣም በሚገርም ሁኔታ እድል እንዳላት ይነግሯታል ከዛም በኋላ የትኬቷን ቆርጣ አሜሪካ ትገባለች የሚገርመው ነገር ግን ይቺ እሷን አስወጥቼ እኔ የተንደላቀቀ ኑሮ ኖራለሁ ያለችው ሰራተኛ እሷም የተሳካላት ኑሮን ሳትኖር ለጓደኛዋም ደግሞ መልካም እድሏን አበላሽታ እስካሁን ድረስ እዚሁ ሀገር አለች ያቺኛይቱ የተሻለ ኑሮ አሜሪካ ወልዳ ከብዳ ተቀመጣለች በየትኛው መልኩ ወዳጆቼ የተጻፈው ነገር ለኛ የተባለው ነገር ከኛ ፈጽሞ ሊያመልጠን አይችልም ሁሌም የኛ የሆነ ነገር የኛ ነው የኛ ያልሆነ ነገር ላይ ምን ታተር ሰዎች ግዚያችንን ኃይላችንን ገንዘባችንን እምናጠፋ ሰዎች ወይ እባካችሁ የናንተ የተጻፈው እስከሚመጣ በሰው ህይወት አትግቡ ታሪኩ እንደሰማችሁት ነው የሰው ልጅ ስደት ላይ ብዙ መከራ ብዙ ጣጣ ያጋጥመዋል ከኛ የሚጠበቅብን ብዙ ነገር ሲያጋጥመን በሰብር ማረግ ነው እና በአላህ ተወኩል ማረግ ነው فمن يتوكل على الله يجعل له مخرجا فالله توكل ما يرق من قدروچو ني كفافت لتال نا هچ مهتاچن مچرشوا بتام دسمين نبر صبر ارغتا ياچ گوادنيو اندزا فيفر سالتالات بمچرشا يارگچو نگر اندسماچوت نو تاريخو لاي سلازي سو اندزي فيفر ارگچلت اندي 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 ولتاو ييلت ساتلو نگرو لا الله كتواچوت الله دمو ያረጋችሁትን خير አይሰራሳም በዛ ነገር መልካም ነገር ይተከላችኋል እና ከዚህ ቻሪክ ጥሩ ትምርተ ምራናል በየተስፋ አረጋለሁ እስኪ የመዳም ቆሞች እናንተስ እንደዛ አይነት ታሪክ አጋጥማችኋል ጓደኛችሁ እንደዚህ አምናችኋት እንደዚህ ፌቨር ለሷ ሰርታችሁላት እስኪ ክዳችሁ ታቃለች ወይ ጓደኛ ክዶ ያቃል እንደዛ አይነት አስገራሚ ታሪክ ካላችሁ ለኔ በውስጥ መስመር በዋትስአፕ በቴሌግራም መልእክታችሁ ወይ በድምጽ ቀርታችሁ አስቀምጡልኝ ፍቃደኛ ከሆናችሁ የናንተም ታሪክ እንደዚሁ ለማቅረብ ሞክራለሁ ለምን ያ ነገር አስተማሪና ለሌላው ይጥቅማል ጠቃሚ ነው ካላችሁ እንደዛ ታሪኮችን ለኔ በውስጥ መስመር ላኩልኝ ኢንሻአላህ እኔ ደሞ ታሪኩን ለሌሎች ለወንድም እህቶች ለማቅረብ ሞክራለሁ ባላ ፍቃድ በተረፈ ለሌላው ለህት ለወንድሞቻችን እቺን ታሪክ ሼር ማረጋትርሱ በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ ሀገራችንን ሰላም ያርግልን በዱዓ ሀገራችንን አትርሱ ሰላም አለይኩም